ሰላም ተናስተልኝ ተመልካቾቼ እንደምናላችሁ ዛሬ ደግሞ አፍሪንጅ እንዴት አድርጌ እንደምሰራ አላዛያችሁ ይዤ መጥቻለሁኝ አፍሪንጅ የምሰራው ከበርበሬ ፍሬ ነው ይሄ በቀደም ከፈጨሁት በርበሬ ላይ ከአንድ ኪሎ በርበሬ ላይ የወጣ ፍሬ ነው ማለት ነው በጣም ብዙ ነው ከግማሽ ኪሎ ይበልጣል ፍሬው ራሱ እንዴት እንደሆነ አላቅም አፍሪንጁን ለመስራት የሚያስፈልገኝ ነገር እዚህ ጋር ቆንዶ በርበሬ አለኝ ጥቁሩ ነጭ አዝሙድ ኮረሪማ ጨው እና የደረቀ በሶ ብላ ናቸው ማለት ነው ትክክለኛው አፍሪንጅ እንደዚህ ነው የሚፈጨው እኔ ግን አፍሪንጁን በአብዛኛው የተጠባበሱ ነገሮች ጥብስ እንደዛ አይነት ነገሮችን ስለሆነ የመመገብበት እዚህ ጋር ተጨማሪ የደረቀ ሮዝመሪን አስቀምጫለሁ ማለት ነው እናንተ ግን ይሄንን የማትፈልጉ ከሆነ ትክክለኛው አፍሪንጅ ሲሰራ የሚጨመረው እነዚህ አራት ቀመሞች ኮረሪማ በሶብላ ቆንዶ በርበሬ ነጭ አዝሙድና ጨው ብቻ ናቸው ማለት ነው ይሄ ኦፕሽናል ነው ከፈለጋችሁ ብቻ ነው ይሄንን የምትጨምሩት አሁን ይሄንኛው ደርቆ በቃ የተዘጋጀ ነው ከዚህ በላይ ሌላ መድረቅ ምናምን አያስፈልገው የምትፈልጉ ከሆነ ከዚህ በላይ ነጭውን ብቻ የምትፈልጉ ከሆነ ደግሞ ይሄንን ትንንሽ የቀሩ የበርበሬ ቅርፊቶቹን እንደገና ተንገዋሎ ይወጣና ነጭውን ፍሬውን ብቻ ትፈጩታላችሁ ማለት ነው እኔ እንደዚህ እንዲሆን ነው የፈለኩት ስለዚህ ቅመሞቹን አምስና ከዛ ወደ ማዘጋጀቱ ይሄዳሉ ማለት ነው ኮረሪማውን አምሼ ከበርበሬው ፍሬ ጋር ቀላቅየዋለሁኝ 3 የሾርባ ማንኪያ በደንብ የሞላ የሾርባ ማንኪያ ኮረሪማ ፍሬን የተጠቀምኩት ቆንዶ በርበሬው ደግሞ እንደምታዩት አንድ ሾርባ ማንኪያ ብቻ የሚያክል ነው አሁን ደግሞ ነጭ አዝሙዱን እንደዛው እያመስኩኝ ወደዚህ ጨምራለሁ ማለት ነው አሁን የሚያስፈልጉትን ነገሮች በሙሉ በመጠኑ ሳይበዛበት ሳያንሰው እንደዚህ አምሼ ከጨመርኳቸው በኋላ በቃ ይሄንንም መፍጨት ነው ማለት ነው በጣም ቆንጆ ነው የሚሆነው እኔ ቴስቱን ስለምወደው ነው የመጥበሻ ቀጠል የጨመርኩበት የተጠባበሰ ነገር የምንመገብበት ሲሆን ጣዕሙን በጣም ቆንጆ ነው የሚያደርገው ካልፈለጋችሁ ግን እሱኛው ሊቀር ይችላል ማለት ነው ትንሽ በገቡት ቅርፊቶች ትንሽ ከለሩ ወደ ሚጥሚጣ ያስጠጋዋል ነጩን ብቻ ከፈጨ ነው ግን ነጣ ያለ ነው የሚሆነው ማለት ነው ከቅመሞቹ ነው ከለሩን የሚወስደው በጣም ጣፋጭ ነው የሚሆነው በርበሬ ትንሽ በለጥ ያለ ከበርበሬ ቀጠል የሚያደርግ ከሚጥሚጣ ደግሞ በበርበሬና በሚጥሚጣ መካከል ያለ የማቃጠል መጠን ነው የሚኖረው ለጥሬ ስጋ ለተጠባበሱ ነገሮች መብለያ በጣም ቆንጆ ነው በትኩስ እንጀራ ተነስንሶ ሲበላ ራሱ በጣም ነው የሚጣፍጠው በስተመጨረሻ ፈጭቼ ነፍቼው ጨርሼ እንደዚህ ቆንጆ የሚጥሚጣ መልክ ይዞ ወጥቷል ትንሽ የገቡት እንግዲህ አያያችኋቸው አንዳንድ የበርበሬ ቅርፊቶች እንደዚህ አይነት መልክ ሰጥተውታል የነጭ አዝሙዱና የኮረሪማው ሽታ በጣም ቆንጆ ቃና ሰጥቶታል በጣም ቆንጆ ነው አሁን ወደ ማስቀመጫ ቀይ ገለብጣለሁ እንግዲህ ፈጭቼ ነፍቼ በስተመጨረሻ በማስቀመጫ ቀይ ውስጥ አድርጌ አፍሪንጄን አጠናቅቄያለሁ ማለት ነው ይሄንን ይመስላል ከለሩ እንደምታዩት ነው በጣም ቆንጆ ነው ከሚጥሚጣ ትንሽ ነጣ ያለ ግን በጣም ቆንጆ የሚጣፍጥ አፍሪንጅ ሰርተናል ማለት ነው እንደዚህ አድርጋችሁ በርበሬ ስታስፈጩ ወይንም እንዲሁም ፍሬውን ለብቻው ገዝታችሁ እንደዚህ አድርጋችሁ ለጥብሳ ጥብስ ነገሮች መመገቢያ አፍሪንጃችሁን ማዘጋጀት ትችላላችሁ ለዛሬ የነበረኝ አዘገጃጀት ይሄ ነበረ የዛሬው ቪዲዮ ስለተመለከታችሁ እጅግ በጣም አመሰግናለሁ ከወደዳችሁት ለሌሎች ማጋራታችሁን አትርሱ ስለተከታተላችሁኝ አብዝቼ አመሰግናለሁ እስከ ቀጣይ ስራዎች ድረስ በያላችሁበት ሰላም ቆዩኝ ቻው